فاسألوا أهل الذكر إن كنتم لَا تعلمون السلام عليكم ورحمة الله وبركاته الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين سدات لي لم يكون بيت كذي طرميد علي ليوم سلال عنده يسولج ስጋት ላይ የሚሆነባቸው አጋጣሚዎች በሚኖሩበት ጊዜ ሶላቱን ወደ ክብላ ዞሮ መስጂድ ገብቶ በሶላቱ መስገድ ካልቻለ እንዴት መስገድ እንዳለበት የሚተሰሰበት ነጥብ وتجوز صلاة الخوف على كل صفة صلاها النبي صلاة الخوف النبي صلى الله عليه وسلم ከሰገዷቸው አሰጋገዶች በየትኛው መልኩ ይቻላል صلاة الخوفን ስለያየ አጋጣሚ ስለያየ መልኩ ነብይ ሰለላሁ ዐለይሂ ወሰለም ሰግደዋል እነሆ ሁሉም ነብይ ሰገዷቸው የሶላተል ኸውፍ አሰጋገዶች የሚቻሉ ናቸው ሐዲስ ላይ ተጠቅሰዋል ተዘርዝረዋል ከዛ መሃል የተኛውንም አይነት አሰጋገድ መስገድ ይቻላል ስጋት ላይ ነኝ ቀልብ ያልተረጋጋ ሙትረስ ላይ ነኝ ተብሎ ሶላት አይተውም ጠላቱን ካያባረረው ቢሆን ጠላት የወረረው እንኳን ቢሆን ጋጋታ ላይ ረብሻ ላይ እንኳን ቢሆን ሶላትን መተው የለበትም በሻለው ያክል ሶላት ይሰግዳል ያተን ህይወቱን ላደጋጋልተህ ቆመህ ቁጭ ብለህ ስገድ አይባልም ስጋት ላይ ያለ ሰው ለህይወቱ ለነፍሱ የሚሰጋ ሰው እየሸሸ እየሮጠ እየተደበቀ ከጠላቱ እየተጋፈጠም ጭምር ሶላት መስገድ ይጠበቅበታል ሰሚንሃ ነብይ ሰለላሁ ዐለይሂ ወሰለም በስጋት ወቅት በፍርሃት ጊዜ ከሰገዷቸው የሶላት الخوف السجاجد وشاندو حديث صالح بن خوات قتلوا يالله السجاجدنا عمن صلى مع النبي صالح بن خوات يمي بارو قال لسف نبي صلى الله عليه وسلم صلاة الخوف لاي سيسجدو أبراحكو يسجد سو نقروت لن يكتلوا ملكو استلالفو يهم اشني تكستو كتبالا يوم ذات الرقاع غزوة ذات الرقاع بل يمي تاوك زمشان بل نبي صلى الله عليه وسلم يتساتفو بسنو አምስተኛው ሂጅራ አመት ላይ የተከሰተ ነው በጊዜው ሙስሊሞች በጣም ተቸገሩ በግራቸው የተጓዙ ግራቸው ሁሉ ቆስሎ ግራቸውን በጨርቅ ተጠቅልለው ስለነበረ አርሪቃ በመባል ተሰይሟል ዘመቻ ሶላተል ኸውፍን እንደሚከተለው ሰግዷል ያህኒ ነቢ አነ ጣኢፈተን ሶፈት ማዕሁ ከሙስሊሞች ውስጥ የተወሰኑት ከነቢዩ ጋር ሶላ ሰለም አብረው ቆሙ وطائفة وجاه العدو كمسلم مسلم يتوسنوت كطلات فيت لفيت هونو طلات يتبقو نبرا نبي جميع يتوسنوت أبرو تصلات قوموا فصلى بالذين معه ركعة كنبي قال صلى الله عليه وسلم أبرو يقوموت كنبي يقى عند ركعة سجدونا ثم ثبت قائما نبي صلى الله عليه وسلم هزوا قوموا واتموا لانفسهم كساتشو يسجدوا يالو كهالا يالو تتوسنوا مسلموت صلاتاتشون اموالو ثم انصرفوا نبي صلى الله عليه وسلم ازاو اندالو نسو صلاتاتشون اموالتو هيدو وصفوا وجاه العدو بسراتشو في تلفيت بمقوم طلعتون متبك جمرو وجاءت الطائفة الاخرى للوتشو قدم طلعت في تبك ينبارو تمدونا فصلى بهم الركعة التي بقيت يتكرتشون عند النوع الركاء كنبي صلى الله عليه وسلم سجدوا ثم ثبت جالسا كذا النبي صلى الله عليه وسلم قجبلوا تبقوا وأتموا لأنفسهم كهالا يمدود كنبي صلى الله عليه وسلم عند ركاء سجدوا تنستوا يراساتشون ماموالا تجمروا ثم سلم بهم كذا النبي صلى الله عليه وسلم قجبلوا تبقواتشو النسو سياموالو النبي صلى الله عليه وسلم استرامتوا النسو ከከተለው ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ሶላታቸውን አጠናቀቁ ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሰሂህ ሐዲስ ነው ይህ የሚሆነው አንጻራዊ ሰላም ካለና ጠላቱ ፋታ የሚሰጥ ከሆነ ነው ላኪን በዚህ መልኩ የመስገድ የማይቻልና ስጋቱ በጣም ከተነከረ ወይስተብል ኸውፉ ሰሉ ሪጃለን በግር የሄዱ የተጓዙ መስገድም ይቻላል ወሩክባነን እንደዚሁ የጋለቡ መስገድ ይቻላል ኢለል ቂብላ ወደ ቂብላም ሆኖ ወኢላ ገይሪሃ ከቂብላ ወደ ውጭ ወደ ሌላ አቅጣጫም ሆኖ መስገድ ይቻላል የፊተኛው አሰጋገድ የተጠቀሰው አንጻራዊ ሰላም ካለ ሙስሊሞች ለሁለት ተከፍለው ከፊሎች ተላሶን ይጠብቃሉ ሌሎች ይሰግዳሉ
ስጋሪ በሆነበት ሁኔታ ላይ ሁሉ ሶላተል ጀማዓ እንኳን አልተተወም። فإذا كنت فيهم فأقمت لهم الصلاة فلتكن طائفة منهم معك إنه صلاة في درس فميدا لا يمكن أن تكون هذا صلاة في درس يتوسنوا المسلمون كأنت قايكم ومسكدوا قالوا استرقموا على سنك لأكلوا بلا الله سبحانه وتعالى يهون الصلاة فلك الشام كان يتوش صلاة الجماعة يتوسوش حقيقة إيمانا تشون لفتشوا نصاصا تشون يقامقموا يقباتشوا ነው። በዚህ መልኩ መስገድ ካልተቻለ ሁሉም ባለበት ይሰግዳል። ወርጃለን በግሩ የተጓዘም ይሁን ፈረሳቸው ላይ ገመላቸው ላይ የጋለቡም ይሁን ከተቻለ ወደ ክብላ ካልተቻለ ወደየኛው ማግጣጫ ዩሚኡን ብርኩዕ ወስጁድ ርኩዕና ስጁዱን ማድረግ ካልቻሉም እያመላከቱ ይሄ ርኩዕ ነው እያሉ ይሄ ስጁድ ነው እያሉ ግንባራቸውን ወይም አይናቸውን እያንቀሳቀሱ ይሰግዳሉ። ይህ ጦር ሜዳ ላይ ያለን ሰው በተመለከተ ነው። ከዛ ውጪም ያለ ስጋት ላይ ያለ ሰው ችግር ላይ ያለ ሰው ቆሞ መስገድ ቁጭ ብሎ መስገድ ካልቻለ ተመታታይ የሆነ ሶላት መስገድ ይችላል። وكذلك لك الذي هو كل خائف على نفسه تهوته يسجد سو يصلي على حسب حاله عند هنيته مسجد ይችላል ويفعل ما درجم ይችላል يسجد ساله كلما يحتاج اليه فعله ما درجني يفلقوا النجر كله ما درج ይችላል من هرب يسجد ساله مشش تفلق او غيره مملت مدبق تفلق بذي حال لا يكونو يسجد. وكذلك نبرتون زرفوبك يتاجل لا لمادان يميموكر سوم يفلقون سو ياروارات مسجد ይችላል الصلاه وقت كم يالفو مالتهم. قال صلى الله عليه وسلم انه نبي بلوال اذا امرتكم بامر عند النجر كازسكواتو فاتوا منه ما استطعتم ከዚህ ነገር የቻላችሁትን ያክል አድርጉ ነው ሶላት ስገዱ ብለው አዘዋሉ ነብይ ሰለላሁ ዐለይሂ ወሰለም። አልተቻለም ሙሉ በሙሉ ሌላ ጊዜ እንደሚሰገደው አደቡን አሟልቶ መስገድ የቻሉት መስገድን ነው ባሉበት ሁኔታ እንደዛው ይሰገዳል ማለት ነው። ሌላው ሶላተል ጁሙዓን መሰመረከተ ያለውን አህካም በመናይበት ጊዜ ባቡ ሶላተል ጁሙዓ ሶላተል ጁሙዓን መመረከቱ አህካሞች ኩሉ መን ለዚመቱ ልጀማዓቱ ለዚመቱ ልጁሙዓ ጀማ ሶላት መስገድ የሚወጅብበት ሰው ሁሉ جمعة مسجد ما يجب البسال إذا كان مستوطنا ببناء عند حكا بابي لي نواري كهون عند هجر لي كسفر بسفته يسفر عند هنا صلاة الجمعة مسجد قد يتعي هنا البسال من قد إنيا كهون هاي وجب البسال عند زيه ميدا لي برها لي يتبوز مينور كهون قزاوية هنا ما رفيا لي كارفم صلاة الجمعة يوجب البسال كذي بترفى ሁሉም ሶላተ ጀማዓ የሚወጅብበት ሰው ጁሙዓ ግዴታ ይሆንበታል። ሴት ልጅ ሶላተ ጀማዓ አይወጅብባትም ጁማም አይወጅብባትም ማለት ነው። በሰግድ ግን ሸርጡን አሟልታ ከወጣች ዙህርን ይተካላት። ሴት ከሆነ የምትሰግደው እንደሌላ ጊዜ ዙህርን አራት ረካ ትሰግዳለች የዙህር ወቅት ከገባበት ጊዜ ጀምሮ። እነዚሁ ሙሳፍር የሆነ ሰው መንገደኛ የሆነ ሰው ሶላተ ጁሙዓ አይወጅብበትም። አጋጣሚ ሆኖ ግን ያረፈበት ቦታ ላይ ሰዎች ጁሙዓ ሲሰግዱ ተደረሰ ጁሙዓ ሶላት ይሰግዳል ሁለት ረካ ዙህርን ይተካለታል። ሙሳፍርነ ጁሙዓ መስገድ አይወጅብህም ነበር ለምን ጁሙዓ ሰገድ ከዙህር ስገድ አይባልም ሁለት ረካ ጁሙዓ ብሎ ይሰግዳል። እዚህ ላይ መጠንቀቅ የሚያስፈልገው መንገደኛ የሆኑ ሰዎች አጋጣሚ መንገድ ላይ ወርደው ጁሙዓን ሲሰግዱ እዛው አስከትለው አስርን ይሰግዳሉ ጀምዓ ያደርጋሉ ስህተት ነው። ጁሙዓና አስር አብሮ ጀምዓ ይደረጉ። በጁሙዓ ቀን ጉዞ የሚያደርግ ሰው መንገድ ላይ ወርዶ ከሙስሊሞች መስጂድ ገብቶ ጁሙዓ ከሰገደ አስርን እዛው አስከትሎ ጀምዓ አድርጎ መስገድ አይቻልም። አስር ሶላት ጀምዓ የሚደረገው ከዙህር ነው እንጂ ከጁሙዓ ጋር ጀምዓ አይደረግም። ይሄ ዑለሞች የዳሰሱት ጉዳይ ነው። ወይም ጁሙዓውን ትቶ ዙህር ሰግዶ ከዙህር ጋር አስርን ጀምዓ ማድረግ ነው። ካልሆነም ዝም ብሎ ተጉዞ ወጣ ብሎ የሆነ ቦታ ላይ ዙህርና አስርን ጀምዓ ማድረግ ነው። ካልሆነም ዙህርን ወደ አስር ማዘግየት ነው እንጂ ጁሙዓ የሰገደ ሰው አስርን እዛው አብሮ መስገድ አይቻልም። ከዙህር ጋር ነው ጀምዓ የሚደረገው። ጁሙዓ ራሱን የቻለ ሶላት ነው። ጁሙዓ ሁለት ረካ ነው፣ ዙህር አራት ረካ ነው። ጁሙዓ ድምፅ ጮክ ተደርጎ ነው የሚሰገደው፣ ዙህር ድምፅ ጮክ ተደርጎ አይሰገድበትም። ሌሎችም ፈዋሪኮች አሉት። ተመሳሳይ ሶላቶችን ነው ጀምዕ የሚደረገው። ومن شرطها انذ هو صلاه الجمعه
شرط لات كشرطه عنده فعلها في وقتها وقت أن تبكو مسجد عند شرط وقت سيجبا جمعة السجدم وقت كلف أبوها لم هيسجدم وقت كلف أبوها لا جمعة سكرسو ظهر نوميهن وقت متبك قديتانو كشرط عنده وقت متبك هلبك يا جمعة وقت يا ظهر وقت عندنا لموج كوه تكدد بس صحيح كيف قالش بس كذي يجمر ال هنا له لكن جمهور العلماء أزاني العلموج يا جمعة صلاة وقته يا ظهر صلاة نوم لك يا ظهر صلاة وقت في قبل جمعة قتال يا ظهر صلاة وقت في وتا وقته وقتال أن لا لا وقته متبك على بس شرط عنده هنا لأن يو أن تكون بقرية إني سجدوا سوتم يا كابيو نواريوش مهونا اللباتشو ميوجبو عندك كابي لاي مينورو سووش لاينو لكن من قد يهيدو يتبوازو لفسنا قذي يعرفو كهونا نذي سووش لاي هاي وجبم وأن يتقدمها خطبتاني كجمعة وبفيتم ولت خطبة مدارق على اللبات كجمعة وبفيت كصلاة وبفيت ولت خطبة منور على اللبات نجمع عندك خطبة يتبقمنا محل لاي تنش قد جبلو النسال إلى خطبة يدرق عليهنو ولت خطبة مالك يسووشن قدر بثملكتا هلتنا شوست سوان بيهون جمعة مزقر اتشال يقرد أربع مملات على اللبات يمني الدليل اللم عندان فقهوش عندان علموش بيتكسوس كاربع كان نسوسوش جمعة مزقر قد يفايت الملالو لكن جماعة يميهون سووش اللو جمعة مزقر اتشلالو خطبة عدلقو مزقر اتشلالو خطبة بثملكتا رقمو وعن جابر قال كان النبي جابر بن سلالة في الحديث نبي صلى الله عليه وسلم إذا خطب خطبات يدرقو إحمرت عيناه عينات تويت على نبرة وعلى صوته دمساه تشوم بتام كفل نبرة واشتد غضبه قلت تشوم يبارتا نبرة ملكت من يسلالة في بزقزي يمي السلالة في ملكت أسوش لبلاي تسنون بيا صادر يمي درقو ነገሮችን ይተከሙ ነበር ነብይ ሰለላሁ ዐለይሂ ወሰለም ድምጻቸው ከፍ ይላል ፊታቸው ይቀያየራል አይናቸው ይቀላል حتى كأنه منذر جيش ወታደሮችን ሀገር ሊወረር ነው ያሉ የሚያስፈራሩ የሚያስተነቅቁ ሁሉ ይመስላሉ ويقول يلوم نبر نبيو اما بعد فان خير الحديث كتاب الله انه كنغروچ ሁሉ بلاچ ንግግር የአላህ ንግግር ነው وخير الهدي هدي محمد ከፈለጎች ሁሉ የተሻለው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈለግ ነው ወሸሩ الامور محدثاتها ከነገሮች ሁሉ ክፉ ነገር መጥፎ ነገር ማለት አዲስ መጤ ነገሮች ናቸው ዲን ላይ የሚለጠፉ ነገሮች ናቸው ወኩሉ ቢድዓቲን ضላለ አዲስ መጤ ነገር በሙሉ ጥመት ነው ይላሉ ኹጥባቸው ላይ ይሄን ቃል ይደጋግሙ ነበር ነብያችን አለይሂ ሰላቱ ወሰለም ነው አጭር ከመሆኑ ጋር خير ነገር በሙሉ ያያዘ ነው አንበብ የሚፈልግ ሰው ያላህን ክታብ ያንብብ ከዚህ የተሻለ ምንም የሚነበብ ነገር የለም መከተል የፈለገ ሰው የነብዩ ሰለላሁ ዐለይሂ ወሰለም ጎዳና ይከተል ከዚህ የሚሻል ጎዳና የለም መጥፎ ነገር መራቅ የሚፈልግ ሰው በአንደኛ ደረጃ ሊርቅ የሚገባ አደገኛ መጥፎ ነገር ማለት ዲን ላይ የሚለጠፉ አዳዲስ የመጡ ነገሮች ናቸው ማንንም ያምጣው ማን ቢድዓ የተባለ ሁሉ ደግሞ ጥመት ነው ጥሩ ቢድዓ አለ ያላችሁ ቢድዓውስታችሁ ደቁ ቢድዓ ሁሉ ጥመት ነው ففي لفظ الله በሌላኛው ሐዲስ ደግሞ ካነት ኹጥበቱ ረሱልላህ የነብዩ ሰለላሁ ዐለይሂ ወሰለም ኹጥባቸው ነበረ يوم الجمعه جمعه كان يمدرجو ኹጥባ يحمد الله الله ان يمسكنوا نبر ኹጥባ ውስጥ ويثني عليه الله ان يودسوا نبره ثم يقول كزاملوا نبره على اثر ذلك الله ان كودسوا الله ان كمسكنوا በኋላ وقد على صوته دمصاتهم كف ያለ ሆኖ ይሎ ነበር من يهدي الله فلا مضل له الله يمرو الله ያቀነو ማንም ሊያቀመው አይችልም ومن يضلل فلا هادي له الله يتأممه دغمو مانم لي مراو لي يقنوا عشرم هو يا نبي صلى الله عليه وسلم خطباوچ بمنايبت غزي اطر يالو خطباوچ ناتشو لكن انكار انكار يهونو مسالوچ نطبوچن ميداسس حديث نو قراننا حديث يمي يناغرو بزو غزي اندو قران يا بزو نبر مابزانيون غزي قران نبر ميانبوت حديث نبر من ناقروت انه نقراشو مولو حديث نو لكن بالا نبت غزي خطبه مسمروتو علماو تزنبتو يتايال يتلايو
ኢማሞች ማእሙሞችን ሰጋጆችን የማይመለከቱ ነጥቦች ሲዳሰሱ በጣም ረዝሞ ሰዎች ሲተኙ ከጋዜጣ ያገኙትን ወሬ በመያዝ ተራውን ማህበረሰብ የማይመለከተውን ጉዳይ እያቀረቡ ሰዎች በሳምንት አንድ የሚያገኙትን እድል ተጠቅመው አቂዳቸውን ዲናቸውን የጌታቸውን ሐቅ እንዳያውቁ እንቅፋት የሚሆኑ አካሄዶች ሲኬድ ይታያል። አንዳንዴ ኹጥባ ቃለላህ ቃለ ረሱሉላህ ነው መባል ያለበት ለሰዎች ለዲናቸው ለዱንያቸው የሚጠቅማቸው ነገር ነው መዳሰስ ያለበት። ምናልባትም ረዥም ኹጥባ ተደርጎ ውስጡ ላይ የሚሰማው ሶስት የመራቸው ቁርአን አያ ሊሆን ይችላል። አንዳንዴ አንዱም የቁርአን አያ ላይሰማ ይችላል። የረሱል ሐዲስ ሁለት ሶስት እንኳ ላይሰማ ይችላል። ሐቂቃ ከቁርአንና ከሐዲስ የተሻለ የሰውን ቀልብ የሚያረትብ የለም፣ የሰዎችን አሕዋል የሚያስተካክል ነገር የለም። ፈቃለ ሰለላሁ ዐለይሂ ወሰለም እንደው ነቢዩ ብሏሉ ኢነ ጡላ ሰላት ረጁሊ ወቅሰረ ኹጥበቲሂ መኢነቱን ሚን ፊቅሂ። የአንድ አሰጋጅ ሰላቱ ረዘም ማለቱ ኹጥባው ደግሞ አጠር ማለቱ ፈቂህ የመሆኑ ዓሊም የመሆኑ የዲን ግንዛቤ ያለው መሆኑ ምልክት ነው ይላል። ደግሞ ኹጥባውን ረዥም ሰዓት አድርጎት 45 ደቂቃ አንድ ሰዓት ሁሉ የሚቆይበት ጊዜ አለ። እነሆ ሰዎች ይተኛሉ። ሰላቱን በምናይበት ጊዜ በሶስት ደቂቃ ወደ ደቂቃ ያልቃል። ነቢዩ ግን ሰለላሁ ዐለይሂ ወሰለም ያሉት ሰላቱ መርዘሙ ኹጥባው አጠር መጠን ያለ መሆኑ የኢማሙ የኸጢቡ ፈቂህ ዓለም የዲን ግንዛቤ ያለው መሆኑ ምልክት ነው ይላል። አብዛኞቹ ሰዎች ይተኛሉ፣ ምን እንደሚል የማያውቁም። አንዳንዴ እሱ መናገር ስለቻለ ብቻ ይናገራል። ለሰዎች የሚጠቅም ለአኼራቸው የሚጠቅም ርዕስ መመረጥ አለበት በመጀመሪያ ደረጃ። እንደዚሁ ደግሞ ርዕሱ ቁርአን ሐዲስን ያካተተ በብዛት ቁርአንና ሐዲስን ያካተተ መሆን አለበት። ኢማሙ በጣም ኹጥባውን ከማርዘሙ የመጣ ሰዎች አብዛኞቹ ሰዎች ተኝተው ሙአዝኑም ጭምር ተኝቷል። ኹጥባ እያደረገ ለኹጥባ ሰብስቦ ካመጣው ወረቀት መሃል አንዱ ሲወድቅበት የሙአዝኑን ስም ጠርቶ ወረቀቱን ሲተኛ ሙአዝኑ ተነስቶ ይቃም ይላል። ገና ሰውየው ኹጥባውን አልጨረሰም። ይህ መሆን የሌለበት ሰዎች እንዲሰለቹ የሚያደርግ ነው። አጠር ባለመልኩ የሚጣፍራቸውን ኹጥባ ከቁርአን ቃለ አላህ ቃለ ረሱሉላህ እየተባለ ሰሓቦች እንዲህ ያሉ እየተባለ ነፍሳቸውን እንዲፈትሽ የሚያደርግ ኹጥባ መሆን አለበት። ይህ ኹጥባ በየሳምንቱ ሰዎች ተሰብስበው ምናልባት ሰላተል ጀማዓ በአግባቡ ማግኘት የማይችሉ እድሉ ያሌላቸው ሰዎች ሊኖሩ ይችላሉ። ጁምዓን ግን ሁሉም ሙስሊም አልሐምዱሊላህ ተሰብስቦ ይሰግዳል። በዚህ አጋጣሚ ሙሂም የሚባሉ አንገብጋቢ የሚባሉ ነጥቦች እየተነሱ ለሰዎች ከነሱ ጋር በሚሄድ አገላለጽ ሐታ በራሳቸው ቋንቋ የግድ በአረብኛ ብቻ አይደለም መሆን ያለበት። መጀመሪያ አላህን አመስግኖ በአረብኛ ሰላት አለ ነቢ አውርዶ የተወሰኑ ቁርአን አያዎችን ቀርቶ ሌላውን በራሱ ቋንቋ ማድረግ ይጠበቅበታል። እነሆ ሰዎች ምንም በአረብኛ የማያውቁ ሰዎችን በአረብኛ ለሰላሳ ደቂቃ ለአርባ ደቂቃ ከማናገር 15 ደቂቃ 21 ደቂቃ በራሳቸው ቋንቋ ተደርጎ ሌላው በአረብኛ መሆን አለበት። የተፈለገው ሰዎችን መምከር ሰዎችን መጥቀም ነው የተፈለገው። በየሳምንቱ የሚያገኙት አጋጣሚ ከመሆኑ አንጻር ጥሩ ኹጥባዎች ማድረግ ሰዎች ራሳቸው እንዲፈትሹ ሳምንቱን ጁምዓ በጉጉት እንዲጠብቁ የሚያደርግ አይነት ኹጥባ መሆን አለበት። ዛሬ ደርሳችን በዚህ ያበቃል። ሳምንት ኹጥባ የሚያደርግ ሰው ማሟላት ያለበትን አደቦችን እንዲሁ ከጁምዓ ጋር ተያያዥ የሆኑ ሌሎች የተቀሩ ስርዓቶችንና ጁምዓ የሚሰግድ ሰው ሊያሟላቸው የሚገቡ ስነ ስርዓቶችን እናያለን። ወላሁ አዕለም። ሰላም አለይኩም ወረሕመቱላሂ ወበረካቱ።